بسم الله وولد ونفس قدوس عادو أملاك آمين عندما أدراتشو آمين إغزابير أملاك أتشان سمو كاتنا وسكاتنا كاتا مجاز كاتا مطلق إيتا مسوك جنيهون إيش ميكارو مريم كفلو لت مكتلالن ምሳሌዎቿን እየተማረ ነበረ። ምሳሌዎቿን ነበር አይደል የምንማረው? በመጽሐፍ ቅዱስ ውስጥ ያላትን ምሳሌ እየተነጋገርን ነበረ። የኖህ መርከብ ብለናል። ያዕቆብ መሰላል ሶስተኛ ያዕቆብ መሰላል ይለናልን ዛሬ ሁለት ፔሪድ ነው ያለን ተከታታይ ስለዚህ አሁን በመጀመሪያው ፔሪድ ያዕቆብ መሰላል እሺ ያዕቆብ ዘፍጥረት 28 10 ላይ ዘፍጥረት 28 10 ላይ ያዕቆብ ቤቴል በሚትባል ቦታ ደክሞት አረፈ ብሎ በነበረበት ሰዓት ከምድር እስከ ሰማይ አንዲት መሰላል ተዘርግታ ይመለከታል። በዚሁ ምዕራፍ ላይ አገኝታላችሁ። ከዛ በዚቹ ቦታ ላይ መሰላል ከምድር እስከ ሰማይ ተዘርግታ መላእክቶች በግራና በቀኝ ሲወጡባትና ሲወርዱባት ይመለከታል። ከእንቅልፉ ሲነቃ በጣም በመደንገጥና እጅግ በጣም በመገረም ይህ ቦታ የእግዚአብሔር መንፈስ ያለበት ቦታ ስለሆነ ቤቴል ብዬ ጠራዋለሁ ብሎ በዚያ ቦታ ላይ ዘይት ተነፈሰበትና አከበረው። ቤተክርስቲያን እንደመመስረት ማለት ነው። አሁን ቤተክርስቲያን በሚሰራበት ሰዓት አባቶች ጳጳሳት ወይም ቆሞሳት ያሉበት ልክ እንደዚህ መሰረት ይጣላል። ይህ ቦታ በጣም እጅግ የሚያስፈራና የሚያስደነግጥ ትልቅ ምስጢር ያለበት ቦታ ነው ብሎ ቅዱስ ያዕቆብ የአብርሃም የልጅ ልጅ ማለት ነው። ያዕቆብ መጀመሪያ አብርሃም ከዛ ይስሐቅ ከዛ ያዕቆብ ነው አይደል? ከዛ ያን ቦታ አከበረው። ያቺ መሰላል የድንግል ማርያም ምሳሌ ናት። መላእክቶች ሲወጡባትና ሲወርዱባት የታየችው መሰላል የድንግል ማርያም ምሳሌ ናት ማለት ነው። ሌላው የሲና ሐመልማል ዘፍጥረት ምዕራፍ 3 ዘፍጥረት 3 1 የሲና ሐመልማል ሙሴ ገና የ20 አመትና የ25 አመት ጎልማሳ በነበረበት ሰዓት ህዝቡን ነጻ ማውጣው ከዚህ ባርነት ነጻ ማውጣቸው እኔ ነኝ እናቴ የነገረችኝ ታሪክ እኔ ዕብራዊ ነኝ ከግብጻውያን ባርነት ወገኖቼ ማውጣት አለብኝ ብሎ በልቡ ያስብ ነበር ግን ገና ወጣትና ስሜታዊ ስለነበረ ስሜቱን ስላልጨረሰ እግዚአብሔር ተነስና ውጣ ብሎ በ40 አመቱ እግዚአብሔር እንዳናገረውና እረኛ ሆኖ ከግብጽ በተለያዩ ምክንያቶች ከፈርዖን ሸሽቶ ሲወጣ ኢትዮጵያዊ ዮተር ወይም ደግሞ ራጉኤል የሚባለው ሰው ቤት አረፈ። ሴፕራ የምትባል ወይም ሴፓራ የምትባል ኢትዮጵያዊት ሴት አገባ። ከሷ ልጆችን ወለደ። ዛው እየኖረ እረኛ ሆኖ ያገለገለ ያለ በጫካ ውስጥ አንድ ነገር ተመለከተ። ተራራው ላይ ቅጠሉ እሳት ይነድ በእሳት ይነዳል። እሳቱ ቅጠሉን ሳያቃጥለው ቅጠሉን በእሳቱ ሳይቃጠል ሳያጠፋው የቅጠሉ ርጥበት እሳቱን ሳያጠፋው ሁለቱም እርስ በርስ እየተጠባበቁ እሳቱ ሲነድ ያየዋል። ይሄ ነገር እንዴት ያለ ተአምር ነው ብሎ እየተጠጋ ሲመጣ ከዛ ከእሳት ውስጥ ድምጽ ይመጣል። ሙሴ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። የቆምክበት ስፍራ ምን ያለ ነው? የተቀደሰ ነው አለው። ስለዚህ ሙሴ ያያት ይቺ የሲና ሐመልማል እሳቱ ከነበልባሉ እሳቱ ነበልባሉ ከቅጠሉ ምንም አይነት ጸብ ሳይኖረው እንዳየ ሁሉ ድንግል ማርያምን መለኮትን በሆዷ መሸከማ ማሳያ ምሳሌ ነው። የድንግል ማርያም ምሳሌ መሆኑ ይሄ ነው ትልቁ ሚስጥር። መለኮትን 9 ወር ከ5 ቀን ተሸክመዋለች። ከዛ በኋላ ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዶ ጡቷን ጠብቶ እንደማንኛውም ሰው በበቀለቀ ይሄ ቀስ በቀስ አደገ ጥቂት በጥቂት አደገ
ሚለውን ነገር ልክ እኛ እንደምናርገው ያደገው ክርስቶስ እንጂ ድንገት ተወልዶ ከዛ ወዲያውኑ 30 አመት ጎልማሳ ሆኖ አይደለም የማዳን ስራውን ይሰራው ማንኛውም ሰው 30 አመት ተጠብቆ ጎልማሳ እንደሚሆነው 30 አመት ተጠብቆ ጎልማሳ ሆኗል እስከ 30 አመት ድረስ ዮሴፍን ሲያግዘውና ሲረዳው እንዲሁም ደግሞ በአምላክነቱ የተለያዩ ገዳማትን እየሄደ ሲባርክና ገዳማትን ሲመሰርት ለወደፊቱ ዛሬኛ ደብረ ሊባኖስ ደብረ ዳሞ ያንን እንደዚህ እንደምንጠራቸው እነዚህ ቦታዎች ሲባርክና ሲመሰርታቸው ነው የቆየው ከ13 አመቱ ጀምሮ እስከ 29 አመቱ ድረስ ማለት ነው ከዛ እንደማንኛውም ሰው አደገ ይሄ የሚያሳየው ከድንግል ማርያም በነሳው ስጋ አማካኝነት አምላክ ሰው ሆኖ በመድር ላይ ባጭር ቁመት በጠባብ ብረት መመላለሱን ነው የሚያሳየው ሙሴም የተመለከታት ይቺ እሳቷ ቅጠሏን ሳታቃጥላት ቅጠሉ ደግሞ እርጥበቱ እሳቱን ሳያጠፋው ተጠባብቀው መኖራቸውን የሚያሳየው በክርስቶስ ስጋ ላይ ነው ማለት ነው ስለዚህ የድንግል ማርያም ምሳሌ ነው የሲና ሐመል ማለት እሺ ይሄ በዚህ ምሳሌነቷን በዚህ እንጨርሰው ብዙ አለ ምሳሌነት ይበቃል ከዛ የመቤታችን የቅድስት ድንግል ማርያም ትንቢት እንዴት ነው ስለሷ የተነገሩ ትንቢቶች ምን ይላሉ ስለ ድንግል ማርያም የተነገሩ ትንቢቶች አሉ በመጽሐፍ ቅዱስ ውስጥ እነሱን እንያቸው እስቲ እሺ መዝሙር 26 ላይ መዝሙር 26 ላይ በደብረ መቅደስ በጽዮን እኔ ንጉስ ሆኜ ተሸከምኩ ይላል በጽዮን በደብረ መቅደስ እኔ ንጉስ ሆኜ ተሸከምኩ ይሄ ቃሉ በቀጥታ የሚናገረው ስለ ድንግል ማርያም ነው ጽዮን የምትባለው ድንግል ማርያም ደብረ ቅዱስ የምትባለው ድንግል ማርያም እኔ ንጉስ ሆኜ ተሸከምኩ ብሎ ደግሞ የተናገረው ንጉስ ዳዊት የክርስቶስ ምሳሌ እንደሆነ የሚያሳይ ነው ድንግል ማርያም የንጉሱ እናት የንጉሱ መገኛ ምሳሌ መሆኗን የሚያሳየው ሌላው መዝሙር 44:9 ላይ የድንግል ማርያምን ምሳሌ ይናገራል ይሄ እንዲያውም በደንብ ነው የሚያብራራው ይሄን በቃላችሁ ያዙት ብያችኋለሁ መዝሙር 44ን ባካችሁ ቤት ገብታችሁ በደንብ አንብቡት በቃላችሁ ያዙት በወርቅ ልብስ ተሸፋፍናና ተጎናጽፋ ንግስቲቱ በቀኝ ትቆማለች በወርቅ ልብስ ተሸፋፍናና ተጎናጽፋ ንግስቲቱ በቀኝ ትቆማለች ልጄ ሆይ ስሚ ጆሮሽንም አዘንቢ ወገንሽንም ያባትሽንም ቤት እርሺ ንጉስ ውበትሽን ወዷልና እርሱ ጌታሽ ነውና ይላል ይሄ ቀጥታ የሚናገረው ስለ ድንግል ማርያም ነው ንጉስ ውበትሽን ወዷል ትናንትና ስለ ውበቷ ነግሬያቸዋለሁ አይደል አውርተናል ስለ ውበቷ ንጉስ ውበትሽን ወዷልና እርሱም ጌታሽ ነውና ይላል መልሶ ደግሞ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች መቆም ማማለድ ማለት ነው መቀመጥ መፍረድ ማለት ነው ቅዱስ ገብርኤል እኔ በእግዚአብሔር ቀኝ የምቆመው እኔ በእግዚአብሔር ፊት የምቆመው እያለ ይናገር ነበር ቅዱስ ሚካኤልም እንደዚሁ ለዳንኤል ይነግረው ነበር እና እኔ በእግዚአብሔር ፊት የምቆመው ሲል ምን ማለት ነው የምለምን የማማልድ የማስተርቅ እንዲሁም ደግሞ ስለናንተ በእግዚአብሔር ፊት የቆምኩላችሁ ነኝ ይላል እዚሁ ልክ እንደዚሁ ደግሞ በወርቅ ልብስ ተሸፋፍናና ተጎናጽፋ ንግስቲቱ በቀኝ ትቆማለች ልጄ ሆይ ስሚ ጆሮሽንም አዘንቢ ወገንሽን ያባትሽን ቤት እርሺ ንጉሱ ውበትሽን ወዷልና ይሄ ምድራዊ የሆነ ጋብቻ ላግባ ባል ያስፈልገኛል ልጆች ወልዳለሁ የሚለው ነገር ሐሳብ በጭንቅላት ውስጥ እንደሌለ ማሳያ ነው ድንግል ማርያም በድንግልና ጸንታ በድንግልና ኖራ በድንግልና ወልዳ ከወለደችም በኋላ ድንግል መሆኗን የሚያሳይ ነው ወገንሽንና የአባትሽን ቤት ምን በይላል እርሺ ምንም ስለምድር ነገር አታስብም ማን ወዶሻልና ንጉስ ወዶሻልና የንጉስ ማደሪያ ነሽና ማለት ነው እሺ መዝሙር 85 ላይ ደግሞ ጽዮንን ክበቧት በዙሪያዋም ተመላለሱ ይላል ጽዮንን ክበቧት በዙሪያዋም ተመላለሱ መዝሙር 47:12 ሰው ሁሉ እናታችን ጽዮን ይላል ሰው ሁሉ እናታችን ጽዮን ይላል ጽዮን ማ 47:12 ሰው ሁሉ ምን ይላል
እናታችን ጽዮን ይላል አሁን ጽዮን የተባለችው ከተማዋ ነች ይላል ሙስሊሞችም ራሳቸው ጽዮን የሚሏት መካ መዲና ነው ሳውዲ አረቢያ ያለችው ነው ጽዮን የተባለችው እሷ ነች ይላሉ ከኛ ከወንጌላችን ላይ ሐዲስ ብሎ ስለሰረቁ እንግዲህ ጽዮን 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 የተባለው መካ መዲና ወይም ደግሞ እቺ ጥቁሯ ድንጋይ የሚወረወሩባት እዛ ሳውዲ አረቢያ ውስጥ ሄደው ለጁማ ለስግደት ሲሄዱ ድንጋይ የሚወረወሩበት ቦታ አለ አይደል እሱ ነው ጽዮን የሚሉት እነሱ አይሁዲዎች ደግሞ ጽዮን የሚሏት የዳዊትን ከተማ ነው ጽዮን የሚለውን በኋላ እንመጣበታለን ስንት ትርጉም እንዳለው በኋላ እንመጣበታለን ጽዮንን ክበቧት ሰው ሁሉ እናታችን ጽዮን ይላል ሲል ድንግል ማርያም ምን ብላለች ትውልድ ሁሉ ምን ይሉኛል አለች ብጽዕት ይሉኛል ከሚለው ጋር ተመሳሳይ ነው እዚህ ጋር ንጉሥ ዳዊት ሰው ሁሉ እናታችን ጽዮን ይላል ብሎ ተናገረ ሰው ሁሉ እናታችን ጽዮን ይላል ሲል መቼም እግዚአብሔርን ትቶ እግዚአብሔርን ማምለክ ትቶ እግዚአብሔር በመንፈስ እንደሚሰገድ እየተነገረ አሁን በአዲስ ኪዳን ባለንበት ሰዓት ሰው ሁሉ ጽዮን የምትባይ ሀገር ብሎ ጆሮ የሌላት ሀገር ይጮሃል ማለት አይደለም ለሀገሪቷ ከሆነ ወይም ለህዝቡ ከሆነ ህዝቡ አልፏል ሞቷል አይደል ጽዮናውያን ሞተዋል የሉ ጽዮን የምትባለው ሀገርም አሁን የለችም ምናልባት ጽዮን የምትባለው ሀገር በኢየሩሳሌም ምትክተተክታም ከሆነ አሁን አይሁዲዎች ነው የሚኖሩባት አገሩ ደግሞ በራሷ ምንም የምትሰማው ነገር የላትም ስለዚህ በጽዮን የተጠራችው ማናት ድንግል ማርያም ናት እሺ ሌላው ደግሞ ኢሳያስ 6:1 ኢሳያስ 6:1 እሺ ዘጊታችሁ ለመጣችሁ አሁንም የምጠቅሰው ድንግል ማርያም በትንቢት የተነገረላት ነው ስለሷ የተነገረው በትንቢት የተነገረውን ነው እየጠቀስኩ ያለሁት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ አየሁት የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል ኢሳያስ ሲናገር ፈርቶ ተቀምጦ ነበር ለ20 ምናምን አመት እግዚአብሔር ሄደና ለህዝቡ አስተምር ንጉሱን እንዲህ ብለ ነገረው ይያለ እየነገረው ኢሳያስ ግን ንጉሱን ፈርቶ ልክ ባለፈው እንደነገርኳችሁ በዘመናችን ባለው አሁን መለስ በነበረበት ሰዓት አንድም ሰው አይተነፍስም ነበር አንድም ሰው አይወራም ነበር የሆነች ነገር ወጥቼ በድፍረት አስተምራለሁ ካልኩኝ ካለሁበት ከደሞዚም ከምንም በተቻላቸው መጠን አውርደውኝ እስር ቤት ቀምሼ ታስሬ ተቀጥቼ እኔን አየ ቀጣብዬ ተመልሼ እንደገና ወደ ነበርኩበት በይቅርታ ነበር መለስ ቤተክርስቲያን ሰባኪ የቤተክርስቲያን ሰባኪ እንኳን በጃዙር መንግስት በቤተክነት በኩል አልጎ ይቀጣው ነበር መንግስትን ሲሳደብ የዚህን ያክል ነበር ኢሳያስ በነበረበት ዘመንም ማንኛውም የመንግስት አሰራርና የንጉሱን አሰራር የኦዚያንን አሰራር ወይም አዛሪያስ የሚባለውን የሱን አሰራር መናገር አይችልም ምንም ነገር እንዳትናገር የተባለ ነው የሚመስለው ፈርቶት ማለት ነው ልክ እንደዛ ኢሳያስ ተቀምጦ ልክ ኦዚያን በመተበት ኦዚያን እንደዛሬ ሞቶ ኢሳያስ እንደትናንትና ኦዚያን ሞቶ ኢሳያስ ዛሬ በእስር ቤት ውስጥ ሆኖ እግዚአብሔርን በትልቅ ዙፋን ላይ መቅደሱን ቀሚሱ ሞልቶ ታየ ይላል የእግዚአብሔር በረጅም ከፍ ባለ ዙፋን ላይ አየሁት የልብሱም ዘርፍ መቅደሱን ሞልቶት ነበር የማን ልብስ የእግዚአብሔር ልብስ የተባለው ስጋ ነው የለበሰው ስጋ መቅደሱን ሞልቶት ነበር አሁን ቤተክርስቲያናችን ውስጥ ስጋው ደግሞ ካልተዘጋጀና ቅዳሴው በስጋው ደግሞ ካልከበረ ቅዳሴው ምንድነው አይደል ስጋው ደግሞ ከሌለ ቅዳሴ ይሆናል መጨረሻ ላይ ማሳረጃው ምንድነው ስጋው ደግሞ ነው አይደል ስለዚህ የእግዚአብሔር የልብሱ ዘርፍ ቤተ መቅደሱ ሞልቶት ነበር ሲባል የሁሉ ነገር መጨረሻና ፍጻሜው ምንድነው ማለት ነው ከድንግል ማርያም የነሳው ስጋ ያ ልብስ ማለት ነው እንደ ልብስ የተቆጠረው ያ ነው የእግዚአብሔር ልብሱ ቤተ መቅደሱ ሞልቶት ነበር ማለት ግርማው የቤተ መቅደሳችን ትልቁ ግርማዋ ወይም ጉልላቱ አናቱ ላይ ያለው መስቀል ነው በቤተ ክርስቲያናችን ጉልላት አናቱ ላይ ያለው መስቀሉ ነው እጁን ዘርግቶ እንደ ቆዳቱ ወጥሮ ደሙን አፍስሶ ስጋውን ቆርሶ የሰጠን ያ የቤተ ክርስቲያናችን ግርማ ሞገሷ ምንድነው እግዚአብሔር ለበሰ የተባለው ስጋ ነው ማለት ነው። እሺ ወደሚቀጥለው ስንመጣ ኢሳይያስ 49:23 ላይ ኢሳይያስ 49:23 ላይ 49:23 ላይ ግንባራቸውን ዝቅ አድርገው ይሰግዱልሻል የግርሽም ትቢያ ይልሳሉ ተብሎ ተጠቅሷል። ግንባራቸውን ዝቅ አድርገው ይሰግዱልሻል የግርሽም ትቢያ ይልሳሉ አሁን ኢሳያስ መጽሐፉ ምን ተብሎ ነው የሚጠራው ትንቢተ ምን ከሊጋናቸው አይደለ የመጽሐፉ ድስት ምርት ማራላቸው አይደለ ትንቢተ ምን እንደሆነ የሚባለው ኢሳያስ ትንቢት ምን ማለት ነው ስለ ወቅቱ ነው እንደም ያወራው ስለ ወደፊቱ ነው አይደለ ስለ አዲስ ኪዳን ስለ አመተ ምህረት የሚያወራ ከሆነ ስለሚያወራው በግንባራቸው ዝቅ ብለው ይሰግዱልሻል ካለ ስለ ጽዮን የምትባለው አገር ወይም ስለ ጽዮናውያን ወይም ደግሞ ስለሆኑ ወገኖች አይደለም የሚያወራው እያወራ ያለው ስለ አንዲት የሆነች ሊሰግድላት ስለምትገባ ዘመኑ የወንድ ዘመን ነበር 5500 ዘመን ሙሉ
ሴት ልጅ ቦታ አልነበራትም ኃጢአት የገባው በሴት ተባለ እንዲሁም ደግሞ ሴት ልጅ ተጨቆና ነበር የምትኖረው ሴት ልጅ በብዙ መከራ በብዙ አይነት ነገር ተከባ ነበር የምትኖረው የተገኘችውም ከማን ነው ሴት ልጅ ከማን ማህፀን ነው ከአዳም ከጎን ከወንድ ነው የተገኘችው ስለዚህ ምድር የወንድ ነበረች ተብሎ ነበር የሚገመተው አሁን በሴት ኃጢአት እንደገባ ምድር ሁሉ የወንድ እንደነበረች ሁሉ አሁን ደግሞ ኃጢአት በሙሉ የመሰረዙ ምክንያት እንድትሆን ማን ተመረጠች ሴት የምትባል ለዚህ ነው ክርስቶስ አንቺ ሴት ካንቺ ጋራ ምን አለኝ ብሎ የተናገራት ዮሐንስ 2 ላይ አንቺ ሴት ሲል ሴት የምትለው ቃል የክብር ስሟ ነው ማርያም ሆይ እናቴ ሆይ ካንቺ ጋር ምን ጉዳይ አለኝ እረፊ እስቲ እኔ ካንቺ ጋር ጸብ የለኝም እስቲ ዝም በይ ብሎ ማለት ይችል ነበረ አንቺ ሴት ሲላት መጀመሪያ ከሴቲቱ የሚወለደው የእባቡን ራስ ራሱን ይቀጠቅጣል እባቡ ደግሞ ሰኮናውን ይነድፋል እንደተባለው ልክ ሴት የሚለው የመጀመሪያው ያቺ ዘፍጥረት 3 ላይ ያለችው የተነገረላት ሴት እዚህ ጋርም ሴት መሆኗ የክብሯ ስም ነው ኃጢአት የመጣው በማን ነው በሴት ነው ኃጢአት የገባው በአንዲት ሴት ምክንያት ነው እሷ ከእባብ ጋር ተነጋግራ ኃጢአትን ስታመጣ እዚህ ጋር ደግሞ ድንግል ማርያም ከቅዱስ ገብርኤል ጋር ተነጋግራ ምንን አመጣች ህይወትን አመጣችልን እባብና ሰይጣን አንድ አካል ሆነው ድንግል ማንች ሔዋንን አሳሳቷት እዚህ ጋር ደግሞ ቅዱስ ገብርኤል የእግዚአብሔርን ቃል ይዞ መጥቶ ድንግል ማርያምን አበስራት ዜና ህይወትን አበስራት እሷም ህይወትን ተቀበለች ተመሳሳይነት አለው ስለዚህ በሴት የመጣውን ኃጢአት በሴት ሊያጠፋልን ስለፈለገ ሴትን ሊያከብራት ስለፈለገ ምናላት እዚህ ጋር ግንባራቸውን ዝቅ አድርገው ይሰግዱልሻል የእግርሽንም ትቢያ ይልሳሉ የሚላስ ትቢያ አላት ማለት እኛ እምነት ዛሬ የምንቀባው የምንለቀለቀው ቅባ ቅዱስ የምንለው እያንዳንዱ በቃ ይባርከናል ብለን የምናስበው ምንድን ነው ምን ይባላል የእግርሽ ትቢያ ይልሳሉ የተባለው ያንን ነው ዝቅ ብለን እኛ አሁን ኢየሩሳሌም ሄደን እንደው ሄደን የከተማዋን የማንንም ዝቃጭ እንድንልስ አይደለም የቅድስት ድንግል ማርያምን ትርጉም የያዘ ነው ማለት ነው የቅድስት ድንግል ማርያምን ትርጉም የያዘ በሰው ሰውኛ ዘይቤ የተነገረ ነው ማለት ነው በእሷ የተነገረው ከኔ ጋር ናቸው አይደለም ከዛ ቀጥሎ ደግሞ ኢሳያስ 49 23 ላይ እዛው ላይ ምን ይላል የእግዚአብሔር እዛው ላይ ነው እሺ ሌላ እንትን የለውም የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል የማን ከተማ የእግዚአብሔር ከተማ የእስራኤል ቅዱስ ይሉሻል እስራኤል የተባለው ክርስቲያን ነው የክርስቲያኖች በሙሉ ቅድስት ነሽ ለክርስቲያኖች በሙሉ የተባረክሽ እናት ነሽ ማለት ነው የእግዚአብሔር ከተማ ነሽ ይሏል እግዚአብሔር ማደሪያውን ቀደሰ እንደተባለው ማለት ነው እንዲህ ይላል ደግሞ ኢሳያስ 60 ላይ ኢሳያስ 60 14 ይሄን ያዙት በደንብ ኢሳያስ 60 14 በደንብ የሚጠቅማችሁ ጥቅስ ነው ይሄ ያው የምነግራችሁ ጥቅስ የድንግል ማርያም በትንቢት መነገሩ ነው የሚያሳየው የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይልና እንግዲህ ኢሳያስ 60 14 ላይ ነው ይሄ ያለው 60 14 ላይ ነው በኋላ ጥቅሶቹን እያብራራን እያናናቸው እንመጣለን እነዚህ ጥቅሶች በደንብ ያዙ ለምን ብለም ይጠቅማችሁ ሕዝቅኤል 44 1 እሺ አሁን ወደ ጥቅሶቹ እንግባ ብዙ ምናብራራቸው ነገሮች ስላሉ ነው ጥቅሱ ላይ ትምህርቱን በዛ እንጠቀልለዋለን እሺ ስለ ድንግል ማርያም ስናነሳ የስላሴን ሚስጥር መዘዘራችን ነው ስለ ድንግል ማርያም ሲነሳ የስላሴ ሚስጥር ነገረ ማርያምን ማወቅ ማለት ማንን ማወቅ ማለት ነው ስላሴን ማወቅ ማለት ነው ወይም የእግዚአብሔርን ምስጢር መረዳት ማለት ነው የማርያምን ነገር መስማት ቀላል አይመስለው ለአንድ ክርስቲያን የሚለው የአባቶቻችን ታምረ ማርያም ላይ ያለው ይሄንን ነው የሚያሳየው የማርያምን ነገር መስማት ቀላል ለአንድ ክርስቲያን ቀላል አይመስለው ስለዚህ ከባድ ነው ማለት ነው አይደል አባቶቻችን ምን ለማለት ፈልገው ነው ምንድነው ቀላል አይመስለው ሲሉ ስለ ድንግል ማርያም ብቻ እየተወራ የእግዚአብሔርን ክብር መሸፈን ማለት ነው የክርስቶስ የማዳን ስራው መሸፈን ማለት ነው አይደለም ለምሳሌ በእባብና በሔዋን መሐከል የነበረው ቃለ መጠይቅ ወይም ቃለ ምልልስ ባይጻፍ ኖሮ ቀጥታ እግዚአብሔር ሰማይና ምድርን ፈጠረ አዳምና ሔዋን ከገነት አባረራቸው ቢባል ለምን የሚባል ጥያቄ ይነሳም ነበር ይነሳል አይደል ስለዚህ የድንግል ማርያም የሔዋንና የእባቧ ኮንቨርሴሽን ወይም ቃለ ምልልስ ከዛ አዳም ጋር መጣ አዳምን ማሰናከሏ እንደገና ሁለቱ ከተሰናከሉ በኋላ ከእግዚአብሔር ጋር ደግሞ የተነጋገሩት ቃል ኪዳን አለ ከገነት ተባረሩ የሚለው ሂደት አለ ከዛ በኋላ ነው ዳግማዊ አዳም ኢየሱስ ክርስቶስ መጥቶ ስራውን የሚሰራው እነዚህ ቅድመ ሁኔታዎች ይዘረዘራሉ የክርስቶስ ተወለደ ሲባል ለምንድን ነው የተወለደው የአዳምና ሔዋን መሰናከል ሳይታወቅ ምን ሳይታወቅ ክርስቶስ ሊያድነን መጣ ቢባል መጀመሪያ ምን ሆነን ነበር ያስብላል አይደል
ቀድመ ሁኔታው መታወቅ አለበት። ስለዚህ መሰናከላችን እንዴት እንደሆነ ሳይታወቅ ድናቸዋል ብንባል መጀመሪያ ማልታመምንም እንል ነበር። አሁን ለምሳሌ አዳም የ30 አመት ጎልማሳ ሆኖ ተፈጠረ። አርብ ቀን ተፈጠረ አይደል? ግን አርብ ቀን እስከ ተፈጠረበት ሰዓት ድረስ ከመጀመሪያ ጀምሮ ተተርኳል አልተተረከም? እንዴት እንደተፈጠረ ከመጀመሪያ ከሁድ ጀምሮ ጨለማ ብርሃን ሰማይ ጠፈር አዝርዕት ተፈጠሩ። ከዛ ፀሐይ ጨረቃ ኳኩብት ሮብ ተፈጠሩ። ሐሙስ ደግሞ በደረታቸው የሚሳቡ የሚሽከረከሩ ተባለና አርብ ጧት 3 ሰዓት ላይ ማን ተፈጠረ? አዳም። አዳም የተፈጠረው ከምንድን ነው? መጀመሪያ ከተፈጠሩት ፍጥረቶች አዳም ከዛ ተገኘ። አሁን አዳም ከየት እንደተፈጠረ ለማወቅ መጀመሪያ ምንን ማወቅ ያስፈልጋል? ከኋላ የተፈጠሩትን ፍጥረቶች ማወቅ ያስፈልጋል። አዳም ከምን እንደተፈጠረ ሳናቀው አዳም የሚባል ፍጥረት ተገኘ ብንል እንዴት ነው አዳም የተፈጠረው ለማለት ከእሁድ ጀምሮ እስከ ሐሙስ ድረስ ያሉትን ፍጥረታቶች በሙሉ ማወቅ የግድ ያስፈልጋል ማለት ነው። የግድ ያስፈልጋል። ልክ እንደዚህ ሁሉ ድንግል ማርያምን ደግሞ የድንግል ማርያምን የማዳን ስራ ወይም ደግሞ ድንግል ማርያም ማነች የሚለውን ለማወቅ ድንግል ማርያም እንዴት እንደተወለደች ማወቅ አለብን። ኢየሱስ ክርስቶስ ተወልዶ አዳነን በመስቀል ላይ ስራውን ሰራ ሲባል እንዴት ነው ኢየሱስ ክርስቶስ የተወለደው? በምንድን ምክንያት ነው? ከማን የተወለደው? የማንን ስጋ ነው የለበሰው የሚለውን ቅድመ ሁኔታውን ማወቅ ያስፈልጋል ማለት ነው። ስለዚህ የድንግል ማርያምን ነገር ማወቅ ማለት የማዳን ስራውን የእግዚአብሔርን የማዳን ስራውን ማወቅ ማለት እንደሆነ በዚሁ እያያችሁ ልትሄዱ ነው። አሁን ስለ ዘላለማዊ ድንግልናዋ ነው የምናወራው። ስለ ዘላለማዊ ድንግልናዋ ምንድነው? ጊዜያዊ አይደለም፣ ዘላለማዊ ነው። የድንግል ማርያም ድንግልና ዘላለማዊ ነው። መናፍቃን እንደሚሉት ጌታን ከወለደች በኋላ በሰርግ ድል ባለ ሰርግ እንደደግሰው ከዮሴፍ ጋር እንዳጋቧት አድርገው ፊልም ሰርተው ዛሬ የዳቪንቺ ኮድ መጽሐፍ እንደሚተርከው በፊልም ተሰርቶት ይታያል። ዮሴፍና ማርያም ተጋብተው ልጅ ወልደው ምናምን ብዙ ነገር ያሳያሉ። ኢየሱስ ራሱ ከመቅደላዊት ማርያም ጋር ልጅ ወልዷል ብለው ፊልም ሰርተዋል። ኢየሱስ ራሱ ከመቅደላዊት ማርያም ጋር ፍቅር ነው የፍቅር ግንኙነት ነበረው። ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባው። እንደዚህ አይነት ዘመን ላይ ደርሰናል። አውሬው ተሳዳቢ ነው የሚለው ቃል ይሄ ነው እንግዲህ። አውሬው ምንድን ነው ይላል? ተሳዳቢ ነው። ራእይ 13:6 ላይ አውሬው እግዚአብሔርን ይሳደባል፣ ስሙን ይሳደባል፣ ማደሪያውን ይሳደባል፣ በሰማይ የሚያድሩትን ይሳደባል። አምስት ነገር ነው የሚሳደበው። እግዚአብሔርን፣ ስሙን፣ ማደሪያውን፣ በሰማይ የሚያድሩት ሁለት ናቸው፣ ቅዱሳንና መላእክት። ቅዱሳን ሰዎችና ቅዱሳን መላእክት አምስት ይሳደባል። በአምስቱም የስሜት ህዋሳቶቻችን በኩል የሚመጣውን ስሜት ሲናገር ነው። ኮከባቸው ራሱ ስንት ጭራን ያለው? አምስት ጭራን ያወርድ ያለው አምስቱን የስሜት ህዋሳታችን መቆጣጠሩ ነው። ምን ሰማውን የምናየውን የምናሸተውን የምንዳስሰውንና ምንቀምሰውን እያንዳንዱ ነገራችን ውስጥ ገብቶ እንደሚሰራ ማሳያ ነው። ስለዚህ አውሬው ተሳዳቢ ነው። ክርስቶስን ይሳደባል፣ ድንግል ማርያምን ይሳደባል። ማደሪያ የተባለችው ድንግል ማርያምና ቤተ ክርስቲያን ናት። እሺ፣ አንደኛ ስለ ድንግልናዋ ወይም ስለ ዘላለማዊ ድንግልናዋ የሚናገረውን ጥቅስ ኢሳያስ 7:14 እንዲህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ቃሉን ተውት፣ ጥቅሱን ብቻ ጻፉት። እሺ፣ ጥቅሱን ብቻ እቤት ለማንበብ እንትን ይሄ አገላብጦ የማንበብ ልምድ እንዲኖራችሁ ጥቅስ ብቻ እየጻፋችሁ ሄዳችሁ ቦታ ተውለትና ከዛ እቤት ሄዳችሁ በደንብ ታብራሩታላችሁ፣ ለማዳመጥ ምን ይመቻችኋል። ስለዚህ ጌታ ራሱ ምልክት ይሰጣችኋል አለ። ምልክት ማለት በግዕዙ አእመረ ነው። ምልክት ሰጠ፣ ተአምር ማለት ነው። ተአምር ማወቅ ማለት ነው፣ ማሳወቅ፣ የማይታወቅ ነገርን ማሳየት። አሁን ለምሳሌ ከኔ አጠገብ ምን እንዳለ በስጋ አይናችን ማወቅ አንችልም፣ ግን ከኔ አጠገብ የሚጠብቀኝ መልአክ አለ። እያንዳንዷች አጠገብ ማን አለ? የሚጠብቃችሁ መልአክ አለ፣ ግን አናውቀውም አይደለ? ግን ተአምር ሲፈጠር መልአኩ ማየት ይቻላል። ማወቅ ማለት የነፍስ እውቀት ሲሆን፣ አእመረ ማለት አወቀ፣ ተአምር ነገር አየ ማለት ነው። ስለዚህ ምልክት የሚለው ቋንቋ ተአምር የሚለውን ቋንቋ ይተካዋል ማለት ነው፣ የግዕዙ ቋንቋ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት ምን ማለት ነው? እግዚአብሔር ምን ማለት ነው? ከእኛ ጋር ማለት ነው ይላል። እዛው ራሱ የተረጉመው አማኑኤል ማለት አዲስ ኪዳን ላይ እግዚአብሔር ከእኛ ጋር ነው ማለት ነው ይልና ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እዛው ይናገራል። ማቴዎስ ወንጌል 1 23 ላይ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል። እዛ ጋር ብላ ትጠራዋለች ነው የሚለው፣ እዚህ ጋር ደግሞ ይሉታል ነው የሚለው።
ድንግል ማርያም ማን ብላ ነው ተጠራችሁ? እ? ልጅ ነው አይደል? ከዛ ደግሞ ኢየሱስ ክርስቶስ ብሎ ማን ነው ስም ያወጣለት? ኢየሱስ ብላ ስም ያወጣችለት እሷም ዮሴፍም ናችሁ አይደል? ዮሴፍ እንዲያውም ኢየሱስ ብሎ ስም ያወጣለት ዮሴፍ ነው የሚለው። ማለት መጽሐፍ ቅዱስ ላይ ዮሴፍ ነው ስም ያወጣለት። እና ድንግል ማርያም በድንግልና እንደምትጸንስ የተነገረበትና ይሄም ተአላቅ ተአምር ከተአምሮቹ ሁሉ የበለጠው ትልቁ ተአምር ምልክት ነው። በቃ ተአምር ነው። ቆይ አምላክን ከመወለድ ውጪ ሌላ ተአምር አለ እንዴ? ማማለድ አሁን ከአምላክን ከመወለድ በላይ ሆኖ ነው ትልቁ ጉዳይ ሆኖ ማርያም አትማልድም እንደዚህ አታረግም ማለት ይላሉ አይደል? ብዙ ነገር ያወራሉ። ቆይ አምላክን መጽነስና አምላክን መወለድ በድንግልና ጸንሶ በድንግልና መወለድ ተአምር ነው አይደል? ከዚህ የበለጠ ትልቅ ነገር አለ? ሌላ ምን አለ ከዚህ የበለጠ? ይሄ ሁሉ ትልቁ ነገር። አንዱ ፕሮቴስታንት ሲያወራኝ እናንተ ዝም ብላችሁ እንደው በቃ የጌታን የማማለድ ስራ ለማርያም ሰጣችሁ ማለት ሲል እስቲ አታማልድም የሚል እስቲ ያጣልኝ አልኩት። የለም አለ መጽሐፍ ቅዱስ አታማልድም የሚል ጥቅስ አለ? እኛ ግን ታማልዳለች የሚል ጥቅስ ማውጣት እንችላለን። በጣም እኛን ነው እኮ የሚደግፈው እንደው መጽሐፍ ቅዱስ ሲያደናብሩን እኛ በደንብ ስለማናነብ ነው እንጂ አታማልድም የሚል አናገኝም። ታማልዳለች የሚል ግን እናገኛለን። ቃል በቃል ራሱ ቃል በቃል ድንግል ማርያም እንደለመነች የሚያሳይ ለዚያውም እባክሽን ብለው እግሯ ስር ወድቀው አይደለም መተው የወይን ጠጅ አልቆባቸው የዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጅ አልቆባቸው መተው እባክሽን እንደው አለቀብን ተጨነቅን ህዝቡ ምን ሊበላ ምን ሊጠጣ ነው ብለዋት አይደለም። ገና የወይን ጠጅ ሲያልቅባቸው በልቡ አወቀች። ገና ሳንለምናት ነው። ለምነናት ማተውት ብዙ ነው የምትሰጠን። ሳንለምናት ችግራችንን ታውቃለች ማለት ነው። ይሄ ትልቅ ተአምር ነው አይደል? የበለጠ ሊደነቅ የሚገባው ነገር ምንድነው? ገና የወይን ጠጅ እያለቀ መሆኑን አላውቁም። እነሱ ዝም ብለው እየዛቁ እየሄዱ ይሰጣሉ። ወይን ጠጁ ግን አልቆባቸዋል እኮ ጌታ ሆይ አለችው። ልመናም አይደለም ትእዛዝም አይደለም፣ እያሳሰበች ነው። አምጥታ በቃ ልጇ ፊት ነው፣ ልጇ ነዋ፣ አጥብተዋለች፣ አሳድገዋለች። ልጇ ፊት መጣ አምጥታ የወይን ጠጅ እኮ አልቆባቸዋል ብላለች። ወደ ዋናው እንምጣ፣ ወደዚህ ያን በኋላ እናብራራዋለን። ብዙ ማብራሪያ ስለሚያስፈልገው ነው። መዝሙር 131 መዝሙር 131:13 131:13 እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ይላል። እግዚአብሔር ጽዮንን ምን ብሏታል? መርጧታልና ማደሪያውም ትሆን ዘንድ ወዷታልና። ይሄ ዘላለማዊ ድንግልናዋን ነው የሚያሳየው። ዘላለም በቃ መርጧታል። እግዚአብሔር የመረጣትን አሁን አይደለም ድንግል ማርያምን ቀርቶ ሌሎች እንኳን ነው ያቀደሳትን እግዚአብሔር ከቀደሳቸው በኋላ ሌላ ሰው ያርክሳቸዋል? ትዝ ይላችሁ እንደሆነ በትንቢተ ዳንኤል ምዕራፍ 4 ላይ ምዕራፍ 4 እና ምዕራፍ 5 ላይ የናቡከደነጾር ልጅ ብልጣሶር የኢየሩሳሌምን ንዋየ ቅድሳት አባቱ ከኢየሩሳሌም ማርኮ ወደ ኢራቅ ወይም ዛሬ ኢራቅ የምንላት በወቅቱ ባቢሎን የሆነችው ከተማ ወስዶ በፋርስና በሜዶን በትልቅ አዳራሽ ውስጥ አስቀምጧቸው ነበርና አባቴ ከኢየሩሳሌም ማርኮ ያመጣቸውን ንዋየ ቅድሳት አምጡና እንብላባቸው፣ እንጠጣባቸው፣ ውስኪ እንራጭባቸው ብሎ አዘዘ። እነዛውን ንዋየ ቅድሳት አምጥቶ ሊያረክሳቸው ሲሞክር የእግዚአብሔር እጅ መጣች። በነገራችን ላይ የስላሴ የመጀመሪያ ስዕሉ እጅ ነበር። እሺ፣ ስላሴ እኛ ዛሬ አሁን አብ ወልድ መንፈስ ቅዱስ የምንለው እንደዚህ አልነበረም። የድሮ የመጀመሪያው ስዕል እጅ ነበር፣ የእጅ ስዕል ነበረ። በብዙ ቦታ ላይ ቀኝ እጅ እጅ መታ እንደዚህ ገሰጸች ባረከች ነው የሚለው መጽሐፍ ቅዱስ ላይ ወደ 7 ነው 8 ቦታ ላይ እጅ መታ እንደ ገሰጸችና እንደ ባረከች የሚያሳዩ ጥቅሶች አሉ። እና የመጀመሪያው የቤተክርስቲያናችን ስዕል እጅ ነው፣ የእጅ ስዕል ነበር። ከዛ በኋላ ነው አብ ተሳለ፣ ከዛ ወልድ፣ ከዛ መንፈስ ቅዱስ እየተሳለ የመጣው። እና ያቺ እጅ መታ ማኔ ቴቄል ፋሬስ ብላ ጻፈች። ማኔ ቴቄል ፋሬስ ማለት ማኔ ማለት እግዚአብሔር በሚዛን ላይ መዘነህ፣ ከዛ በኋላ ቴቄል ማለት ደግሞ ተመዝነህ ቀለልክ ማለት ነው። ፋሬስ ማለት ደግሞ ቀለህም ወደቅ ተዋረድክ ማለት ነው። ማኔ ቴቄል ፋሬስ የምትል እጅ የእጅ ምልክት መታ ጻፈች። በኦሪቱ ጊዜ እግዚአብሔር ለንዋየ ቅድሳቱ እንደዚህ አስቦ ይህንን ምልክት ካሳየ እንግዲህ ትንቢተ ዳንኤል ምዕራፍ 5 ላይ ሙሉ የሚያወራው ስለዚህ ነው። ንዋየ ቅድሳቱን እንዴት አድርጎ እግዚአብሔር እንደሚቆረቆር በቤተ ክርስቲያን ውስጥ ለሚገኝ ለትንሽዬ ነገር ረጠ ለዛ ዕቃ እንኳን እንደዚህ ከተቆረቆረ ለድንግል ማርያም እንዴት ነው የማይቆረቆረው? ድንግል ማርያምን አሳልፎ ለጎረምሳ ይሰጣል? ሌላ ወንድ እንዲያገባት እሱ መጥቶ አድሮባት ከዛ በኋላ መልሶ ደግሞ ሌላ ወንድ አግብቷት እንድትወልድ ይፈልጋል? እንዲህ ነው የሚለው። እግዚአብሔር ጽዮንን መርጧታል ነው የሚለው። ማደሪያውም ትሆን ዘንድ ወዷታልና እግዚአብሔር ከገባባት በኋላ ማንም ሰው እንዲነካት አይፈልግም ማለት ነው። እሺ፣ ሌላ ጥቅሶችም እናያለን።
እንዲህ ይላል ማሐሌ ማሐሌ ዘሰለሞን 4:12 ላይ ማሐሌ መሃ ብሉና መሃ መሃ ይሄን ማሐሌ መሃ ተብሎ ዘሰ መሃ ዘሰ ማሐሌ ማሐሌ ዘሰለሞን ረጅም ስለሆነ ኮሩ ፊደሉ እየገባችሁ ሲመጣ በኋላ ታሳጥሩታላችሁ ምዕራፍ 4 ቁጥር 12 ምዕራፍ 4 ቁጥር 12 እንዲህ ይላል በነገራችን ላይ ማሐሌ ማሐሌ ዘሰለሞን ላይ ያለው ቃል በሁለት ፍቅረኛሞች መሐከል የሚወራ ንግግር ይመስላል አንዲት ሴት አንድን ወንድ ውዴ ያለች ተጠራዋለች እሱም ደግሞ እህቴ ሙሽራዬ ርግቤ መደምደሚያ ያለ በሁለት ፍቅረኛሞች መሐከል በአበባ መሐከል እየተዝናኑ ልክ ፍቅረኛሞች ይሄን ፊልም አይታችኋል እንደዚህ እንደሚሄዱት እንደ እየተጫወቱ እንደሚሄዱት ልክ በዛ አይነት መልክ ነው ጠይቡ ሰለሞን የቤተክርስቲያንና የክርስቶስን የድንግል ማርያምንና የክርስቶስን በጣም በሚዋደዱ ፍቅረኛሞች መሐከል የበለጠ እንዲያውም ከወንድ ልጅ ፍቅር የበለጠ የሚጣፍጥ እንደ ወይን ጠጅ የሚጣፍጥ ፍቅር ካንተ ጋር አለኝ በሚል ቋንቋ እዚ ማሌ ማሌ ተሰለሞን ላይ በድንግል ማርያምና በቤተክርስቲያን እየመሰለ በክርስቶስና በእኛ በክርስቲያኖች እየመሰለ ይናገራል በኋላ አመጣላችኋለሁ ምናልባት ጊዜ ሰዓት ካለን ማሌ ማሌ ተሰለሞን ምዕራፍ 5 ላይ ያለችዋን ቃል ተንትኜ እነግራችኋለሁ አሁን ይሄን ልንገራችሁ እህቴ ሙሽራዬ የተቆለፈሽ ገነት የተዘጋ ምንጭ የታተመች ፈሳሽ ናት ይላል እህቴ ምን ሙሽራዬ የተቆለፈሽ ገነት ድንግልናዋን ሲናገር ነው የተዘጋ ምንጭ ምንጭ ናት ሰው ካልጠጣባት ምንጭ ምንጭነቷ ምን ጥቅም አለው አይደል ምንጭ ምንጭነቱ ጥቅሙ የሚኖረው ከምንጩ እኛ በስራም በጅም ቀርተን ጠጥተን ስንረካባት ነው አይደል ግን የታተመች የተዘጋች ምንጭ ናት የታተመች ፈሳሽ ናት ይላል የታተመሽ ፈሳሽ ሆኖ እንዴት ይታተማል? አንድ ውሃ እየፈሰሰ ከሆነ ቀዳዳ አግኝቷል ማለት ነው አይደል? ግን ደግሞ የታተመሽ ናት ይላል። አይገርምም ቃሉ? ይገርማል አይደል? ፈሳሽ ካለ የሚፈስ ውሃ ነው። እየፈሰሰ ግን እንዴት ይታተማል? ስለዚህ ክርስቶስን ወልደዋለች ግን ደግሞ የታተመሽ ናት ማለት ነው። ቃሉ ግልጽ ነው ምንም ማብራሪያ የማያስፈልገው። እሺ ሌላ ደግሞ ሕዝቅኤል 44:1 ሕዝቅኤል 44:1 እቺን ጥቅስ እንጠቅስባቸው መናፍቃን ብዙ ጊዜ ይበሳጩ ነበር አሁን ግን እየቀየሩ እየገለበጡ መጻፍ ቅዱስን ራሱ በአዲስ ቋንቋ እየተረጎመ ይያሉ እየቀየሩት ሌላ ነገር አምጥተዋል በጣም የሚያሳፍር የሚያሳፍር ሕዝቅኤል 44 ሕዝቅኤል 44 1 ካን ጀምሮ እስከ 4 5 እስከ መጨረሻው ምን ትችላላችሁ ሙሉ በሙሉ የሚያወራው ስለ ቤተ መቅደስ ነው እንዴ ይላል ቃሉ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ይላል እግዚአብሔር ሕዝቅኤልን እንዲለው ነበር ና ራእይ ላሳይ እንግዲህ ሕዝቅኤል ራሱ ትንቢት ነው ይወላችሁ አራቱ አበይት ነቢያት የሚባሉት ማን ናቸው ኢሳይያስ ኤርሚያስ ሕዝቅኤልና ዳንኤል አይደል ትንቢተ ኢሳይያስ ትንቢተ ኤርሚያስ ትንቢተ ሕዝቅኤል ትንቢተ ዳንኤል እነዚህ አራቱ አበይት ወይም ትልልቅ ነቢያት ይባላሉ ትልልቅ የክርስቶስን የማዳን ሥራ የፍጻሜውን ዘመን እያንዳንዱ ቁልጭ አድርጎ ነው ያሳዩት ሌሎቹ ደቂቀ ነቢያት ይባላሉ ወይም ደግሞ 15ቱ ከነዚህ ካራቱ ውጪ ትንቢታቸው ትንሽ ነው ማለት አይደለም ግን በመራፍም በይዘትም በምንም ከነዚህ ካራቱ አበይት ነቢያት ትንሽ ያነሰ ነው ማለት ነው በይዘቱ ግን አንድ አይነት ነው ምንም የሚተናነስበት ነገር የለም እንዲህ ይላል ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ተዘግቶም ነበር ይላል ተዘግቶም ነበር ሕዝቅኤል ብዙ ጊዜ የቤተ መቅደስን ልኬት በመለካት ይታወቃል ሂድና ለካው አለኝ በበትርም ለካውት ከዚህ እንደዚህ አርግ ለካውት ግንቡን ደርምሰ ግባ አለኝ ይላል በራእይ ነው እንግዲህ በእውን ቢሆን በግንብ አይደርምስ ማለት ነው በራእይ ግንቡን ደርምሰ ግባ አለኝና ግንቡን ደርምሼ ስገባ ከቤተ መቅደሱ በስተጀርባ በኩል እንዴት አይነት ጥንቆላ እንደሚሰሩ እግዚአብሔር አሳየኝ ይላል ሕዝቅኤል 3 ላይ ጥንቆላ ይሰሩ ነበር ከቤተ መቅደሱ ጀርባ በግንቡ ውስጥ ተደብቀው ሞሎክንና ካሙሽን ወይም አስታሮት የሚባለውን ጣዖት ይገብሩ የሰው ደም ይገብሩ ነበር ካህናቶች እኮ ናቸው የኦሪት ካህናቶች እይ ቤተ መቅደሴን እንዴት እንደሚያረክሱት ዛሬ ደብተራ በቤተ ክርስቲያናችን ውስጥ እንደሚሰራብን ማለት ነው ቤተ ክርስቲያንን እንዳበራሸብን ማለት ነው ደብተራ ታቃላችሁ አዎ ይከብዳቸዋል አሁን ልጆቹም ስላሉ እዚህ ውስጥ ይከብዳል ግን ደብተራ ማለት በቤተ ክርስቲያናችን ውስጥ የቤተ ክርስቲያን ራስ ምታት የጀርባ ላይ ቅማል ማለት ነው ቤተ ክርስቲያንን ያበላሸ የአባቶችን ስም ያጎደፈ ብዙ ዲያቆናትና ብዙ ካህናት ብዙ የሰንበት ትምህርት ቤት ተማሪዎች እንዲፋጁና እርስ በርስ እንድንናቆር
ስለ ደሞዝና ስለ ቅጥር ብቻ እንድናስብ ያደረገው ደብተራል። ለግርማ ሞገስ ለውቀት ለተለያዩ ነገሮች ለንግድና ለተለያዩ ነገሮች ድግምት አውለ ነገስት እየደገመ ትውልዱን ያበላሸ ማለት ነው። ቤተክርስቲያኑን ያረከሰ ቅድስት ቤተክርስቲያኑን ያሰደበ በመናፍቃንና በሌሎች ሰዎች አይን እንድንታይና ቤተክርስቲያን የጥንቆላ ቦታ ነች እንዲሉ እንኳን አፋቸው ሞልቶ እንዲናገሩ ያደረገው ደብተራል። ጠንቋይ ራሱን አውጥቶ በቃ ራሱ እኔ ሰይጣንን ማመልከው ብሎ ራሱን ለይቶ የሆነች ቤት ሰርቶ ሚፈልገኝ ይምጣ የጠፋበት ቃ ካለ ወይም የሚቸገረው ነገር ካለ እኔ ረዳዋለሁ ብሎ ከሰይጣን ጋር እንደሚሰራ ራሱን ይፋ አድርጎ ይሰራል። ደብተራውን ግን በምን እናገኘው? ጠምጥሟል። ቄስ ነው የሚመስለው። መርጌታ ነው የሚባሉት። እንዴት ነው ምን ለያቸው? ንጹህ አባቶች አሉ። ከዛ ደግሞ አውደ ነገስቱን ጥንቆላውን ደግሞ ይዘው ደግሞ ቤተክርስቲያን የሚያገ ግን ቤተክርስቲያን ይህን ትምህርት ትሰጣለች ወይ? አትሰጥም። ሲጠነቁል የተገኘ አውደ ነገሱን ሲያጠና የተገኘ ወይም ደግሞ ድግምት ሲደግም የተገኘ ይባረራል ከቤተ ክርስቲያን። በቤተ ክህነት ደረጃ የተወገዘ ነው። በታምረ ማርያምም በድርሳናትም በገድላትም በምንም የተወገዙ ናቸው። ይህንን ትምህርት ማን ነው አምጥቶ ሲያስተማረን? ጊዜ የለንም። አሁን ትምህርቱን ወደ ሌላ ያሳብርብኛል። አሁንም ይህ ሕዝቅኤል የሚናገር ይህን ነው። የቤተ መቅደሱን ግንቡን ነድለህ ግባ አለኝ፣ በራእይ ግንቡን ደርምሼ ስገባ ሌላ ድግምት ይሰሩ ነበር ይላል። በየመቃብር ቤቱ አሁን ስራ የሚሰሩት እሱ ነው። በየቦታው ላይ ችግር ይፈጥራሉ። ቤተክርስቲያን ንጹሐን አገልጋዮችን የሚያበላሹት እነዚህ ናቸው። ትምህርትም ቢያለኝ አባቴ ጸሎት አድርጉልኝ ሲሏቸው ትክክለኛ አባት ከሆኑ ውዳሴ ማርያም ይጸልያሉ፣ ድርሳነ ሚካኤል ይጸልያሉ፣ መልካ ኢየሱስ በተለይ መልካ ኢየሱስና ድርሳነ ዑራኤል ይጸልያል፣ ወይም ደግሞ መልካ ዑራኤል ይጸልያል። የእውቀት ስለሆነ ስለ እውቀት። ደብተራ ከሆነ ግን በምንድን ነው የምትለዩት? ችግር የለውም እኔ በቃ የተወሰነ ብር ትከፍላለህ፣ ቤት መጥቼ ጸሎት አደርግልሃለሁ ይላል። አንዲት ልጅ በግዕዝ ሲጸልዩ በሞባይሏ ሪከርድ አደረገችው። መልሳ ልትጸልየው ፈልጋ ነው እንግዲህ አባት መስለዋት። ለካ ብዙ ጊዜ የቤተ ክርስቲያናችን ውስጥ ያሉት እነዚህ ደብተራ ምላችሁ ጠንቋላ ውስጥ የሚሰሩት ማን ናቸው? ቅብአትና ጸጋ የሚባሉት ናቸው። የካቶሊክ ርዝራዦች ወደ ጎጃምና ጎንደር አካባቢ ላይ ቅብአትና ጸጋ የሚባሉ በ17ኛው አልፎንስ ሜንዴዝ እና በነ ጀምስ ብሩስ ዘመን የነበሩት የካቶሊክ እምነት አስገቢዎች ያመጡብን የቅባትና የጸጋ እምነት ናቸው። ይህን አውደ ነገስት በቤተ ክርስቲያን ያስፋፉብን። ታቦት ቆሞ ሳንቲም አምጡ፣ ታቦት እንትን ጃንጥላ ተዘቅዝቆ ምእመናን፣ ቅዱሳን፣ ብሩካን እየተባለ የሚለመነው ምንም የሚለው ይሄ ሁሉ የዛ ውጤት ነው። ቤተ ክርስቲያን ህዝቡን ሳንቲም አምጡ ብላ ለምን አታውቅም። ህዝቡ እጁን ኪሱ ከቶ ራሱ አስራትና በኩራቱን ያወጣ ነበረ። ግን እጁን እንዳያወጣ እጁን እንዳይሰነዝር ያደረገው ይሄ በጸሎት ሰበብ በየቤቱ እየተመጣ ሀብታም ሀብታም ቤት እየተንኳኳ የሚደገመው ድግምት ነው። ቤተክርስቲያን ያረከሳት ቤተክርስቲያን። አሁን እናንተ እዚህ ጋር ጥላሸት ብትመለከቱ ይህንም ጥላሸት ውይ ማን ነው እንደዚህ የቀባው ብላችሁ ማጥፋት ነው የሚቀለው ወይስ በጥላሸቱ ለጥላሸት መቀባት ነው? የቱ ነው የሚቀለው? የታወቀ ነው አይደል? ቤተክርስቲያናችን ውስጥ ማንም እንዳልተጠቀመበት እየታወቀ ስር ማስ ቅጠል መበጠስ በዚህ መስቀል በዚህ ቅጠል ይዘው ቤተክርስቲያንን እንዳረከሷት እየታወቀ ለቅጥርና ለደሞዝ ብቻ የሚጠቅም እውቀት እንደሆነ እየታወቀ ግን ቤተክርስቲያንን አሁን መልሶ እንደገና ህዝቡን ያደናዝዙበታል። ከመጽሐፍ ቅዱስና ከአባቶቻችን መጽሐፍት ከአዋልድ መጽሐፍቶች ውጭ የሆነ ትምህርት እያስተማሩ ግን ይሄ እኮ ጥንቆላ ነው፣ ይሄ ጥበብ አይደለም ብለው ሲነግሯቸው ይሄ ተሐድሶ ነው ይላሉ፣ ይሄ መናፍቅ ነው ይላሉ። ቤተክርስቲያን ግን አትቀበለውም። ቤተ ክህነት ብትሄዱ አሁን አውደ ነገስት የተወገዘ ነው። እዚህ በር ላይ ግን አሁን ብትወጡ ታገኙታላቸው። እዚህ እነዚህ መጽሐፍ የሚሸጡ አሉ አይደል? በር ላይ አውደ ነገስት የሚለው መጽሐፍ ብታዩት ታገኙታላችሁ። ምን ይላል? አርብ ቀን አይሆንህም፣ ቀይ ሴት ካገባ አንድ ልጅ ከወለደችለት በኋላ ትፈተዋለች፣ ፍርድ ቤት ታቆመዋለች፣ አትሆነውም፣ ሶስት ሚስት ያገባል፣ ልጆቹ ይክዱታል፣ መናፍቅ ይሆኑበታል ይላል። ግን ሁል ጊዜ ሐሙስ ሐሙስ በፈርስ ቢታጠብ ይሄ ሁሉ አይሆንበትም። አውደ ነገስት እኮ ነው። አስቡት እንግዲህ አሁን እንዲህ አይነት መጽሐፍ ካህናቶች ይዘው ስታዩ አያሳፍርም? ያሳፍራል አይደል? ስለዚህ እነዚህ ትክክለኛ አባቶቻችን ካህናቶች ሳይሆኑ የንጹሐን ካህናቶቻችን ስም የሚያጎድፉ የቅብአትና የጸጋ ርዝራዦች በመርጌታ ስም የሚነግዱ ጠምጥመው ቄስ መስሎ ለመታየት ይመጡና አብረው ከካህናት ጋር ይጨዋወቱና ሳይቀድሱ ምን ሳይሉ ቤተክርስቲያን እኮ እንዲገቡ አይፈቀድላቸውም። ከዚሁ ይመለሳሉ። ሕዝቅኤል ይሄን ነበር የተመለከተው። እንዲህ አይነቶቹ ትንቢት ነዋ፣ ትንቢት አይደል የሚለው። አሁን ይህንን ዘመን ነው እያየ ያለው። በወቅቱ የነበሩት ካህናቶችና አሁን ያሉት ካህናቶች በጥንቆላ አሰራር የተሳሰረ አይነት አሰራር እንዳላቸው ነው የሚያሳየው። ቤተ ክርስቲያን በካህናት በር በኩል ይመጣል። ኢሉሚናቲዎች
ከመናፍስቱ ጋር ለመፈራረም ሲፈልጉ የሰው ደም ፈልጋለሁ እንዲያርግልኝ እንዲያርግልኝ ራስን በግብረ ሰዶም አስደፈረልኝ ተብሎ ራስን በግብረ ሰዶም ካስደፈረ ሀብታም ይሆናል ባለመኪና ባለቤት ባለ ጂ ፕላስ 2 ጂ ፕላስ 3 ይሆናል ራስን በግብረ ሰዶም ካስደፈረ የኢሉሚናቲ አባል ለመሆን ማለት ነው። አሁንም ቤተክርስቲያን ደግሞ ይሄንን ትምርት አታስተምርም አውግዘዋለች ግን ይሄን ትምርት ከየት እንደመጣ ታሪኩ ብዙ ነው ሙስሊሞች ናቸው አምጥተው ይሄን ትምርት ያስተማሩ ሀሁ ትምርት ይሰጥ የነበረው የት ነው ቤተክርስቲያን ነው አይደል ድሮ ዩኒቨርሲቲ የለም አይደል ሙስሊሞች ሀሁ ለመቁጠር ቁርአናቸውን በአማርኛ ለመጻፍ ሲፈልጉ ወደ ቤተክርስቲያን ይመጡ ነበር እናንተ ሀሁ ካስተማራችሁን እኛ ደግሞ ጥበብ እናስተምራችሁ ብለው ይሄን ጥንቆላ አስተማሯቸው ጥቁር ድንጋይ ለቆሙ አዝርጥ አዝርጥ ሲለው ፈስ በፈስ ያደርጋል ኪስ ውስጥ ያለውን ሳንቲም ይሰልባል አንገት ላይ ያለውን ማተብ ሲወስዱባቸው አታውቁም ይሰልባሉ ሴቶቹን ደናግላ ሴቶቹን መጥተው ከጨበጡ በኋላ ቢርጎት ሲገባ ተከትላ ትገባለች ይደፍራታል በዚሁ ባውደ ነገስት ድግምት የተነሳ መዳፍ በማንበብ ስኒ ዘቅዝቆ በማየት ማለት ነው ህዝቅኤል የተመለከተው ይህንን ነው በቤተ መቅደሱ ይደረግ ነበር አሁንም ቤተ መቅደስ የማን ምሳሌ ናት የድንግል ማርያም አይደል አሁንም ይሄ ምትሃትና ይሄ ድግምት በቤተ መቅደሱ ዙሪያ ላይ ያሉት ከ24 ካህናቶች ውስጥ ወይ ሁለት ወይ አንድ ካህና ይጠፋል በአንድ ትልቅ መንደር ውስጥ አንድ ጠንቋይና አንድ ደብተራ ካለ ትውልዱ አለቀ በቃ ደሞ አለ የሚያሳዝነው ነገር አንድ ጠንቋይና አንድ ደብተራ ካለ ሁሉም እየመጣ አረንዶ በቃ እንደው ገበያውን ቢያደኝ እንደው ቡቲክ ከፍቼ ነበር ሲሏቸው መጣው ጸበል ረጭበታለሁ አንድ 5000 ብር አስተጋጭ ይላሉ ከዛ በኋላ ይጸልያል ብሩኬት እንደሚመጣ ይጠራ አባቴ በረከቱ ይድረሳኝ ኑና አስራቱን ሰዱ ይባላል ከዛ ይስተዋል ያ ሰው ግን የቤተክርስቲያን አገልጋይ አይደለም ከዛ ደግሞ እንደገና በየላ በኩል ደግሞ ልጅ እንደው በቃ በጣም ተቸገረው ቀጥም ቢያለው አይምሮው ደግሞ እንደዚህ ተቸገረ በዚህ ይያለ ሲናገሩ በቃ ችግር የለው ቤት መጥቼ ጸልያለሁ እንቁላል እዚህ ለጣ ያርግን ያፈርጥበታል አይነ ጥላው ሸሸ ይባላል አልጋለሽንቱ ነሻናን ጥርሱ ላይ አንሳጥጥም ሴትም አይፈራም ይባላል ትልቁ ሆኖ አልጋለይ የሚሸሙት ሰዎች አሉ። ይሄ አይነ ጥላ ሚርቀው በዚህ ነው ብሎ ነው የሚያስቡት ጸሎቱ ዳሴ ማርያም ሁሉ ነገር እየተገባ ገደል ገባ ማለት ነው ያም ባባቶች እጅ ነው አስቡት እንዶ ባለማዊ ሰው እጅ ላይ ቢሆንኩ ይሄ ጸሎት የሚደገመው አባቶች ያውዙ ነበር በመባረኪያ ቦታ በመባረኪያ አባቶች እጅ ይሄንን ነገር ካገኘ ነው የት ነው የምንባረከው የት ይለን የምንባረከው ቦታው የት ነው መባረኪያ ቦታ ነው አባቶች ማን ናቸው ባራኪዎች ናቸው በእነሱ እጅ ግን ይሄን ነገር ካየ ነው የት ነው ሄደን ታዲያ የምንባረከው ከባር ነው አይደል ስለዚህ ቤተ መቅደስ እንደዚህ ናት አንድ ሰውዬ ከዚህት ነገር ያችል ሊሆን ይችላል ሊቆርብ መጣ እዚሁ ነው እዚሁ የካደብር ነው የሰማ ተአምር ነው የተነገረውና ሊቆርብ መጣ ሲያየው የሚያቆርበው ሰውዬ ደብተራ ነው አይለኛ ድግምተኛና በቃ እንዲያውም ጭራሽ አንዳንድ ሰምታችሁ ከሆነ ማለት የሚሰወሩ አሉ እዚናቸው ሲባሉ እዛም ይባሉ አሉ በጣም ከመናፍስቱ ጋር በመላመዳቸው የተነሳና ሲያየው ደብተራ እንዴ በዚህ ጅማ አልቆርብም ብሎ ገላው ተጣጥቦም ብሎ ቅዳሴ እኮ እንግዲህ ሊቆርብ ነው የመጣው ሰውዬው ቤቱ እዚህ ቅርብ ነው ወጣ ቅዳሴውን አቋርጦ ተበላ እንዴት ስጋው ደሙን የሚያክል ነገር እንዲያነጥ ጠንቋይ ደብተራ ያቀብላል ብሎ ተበሳጭቶ ወደ ቤቱ መጥቶ ይተኛል ቅዳሴ ሳያልቅ እንግዲህ ብዙ ጊዜ ከማስቀደስ ብዛት የመጣ ማን እንደሚያቆርብና ማን እንደሚቀድስ ያቃል ማለት ነው የሰው መጥቶ ወዲያውኑ ሲተኛ ወዲያውኑ ክርስቶስ በህልሙ መጣ ተአምር ነው የተነገረው እዚህ በመድረክ የተነገረ ነው ወዲያው በህልም ይመጣ አለ ልጄ ምን ነው ተታይ መጣ በወደ ተሸክመህ ልትመጣ እንደገና ተታይን ትመጣለህ ሲል ጌታ ሆይ አልኩ በህልም ያለ ጌታ ሆይ የሚያቆርበው ሰውዬ በጣም የምጠላውና ህዝቡን በሙሉ ያበላሽ ያረከሰ ነው አዎ እኔ እንኳን ታግሼዋለሁ ናና እዩ ብሎ አለኝ በመንፈስ ይዞ ይመጣል እዛው ተኝቶ ሰውዬው ነፍሱ መጣሽ ቤተ መቅደስ በመንፈስ ይዞ ይመጣና አለ ልክ ሰውዬው ማቆረብ ሲጀምር ገና እንግዲህ ቁርባን አልተጀመረም ግን በቁርባን ሰዓት ላይ እንዴት አይነት ተአምር እንደሚሰራ እዩት ይሄ ከዚህ በላይ እጁ ያበራል ከዚህ በላይ እጁ ግን ይሄ እንዳል ትልበትል ነው ሰውየው መልኩ ፊቱ ሁሉ አይታይም እና ያወጣ ከመሰው ላይ ሰዎችን ያቀብላል ፊቱ አይታይም በትል ተሸፍኗል አየው ይሄን ሰው እኔ የምፈልገው ክህነቱን ነው ሲያቀብጠው ክህነት ተቀብሏል ስልጣን ደግሞ ስልጣን አንዴ ከተቀበለ ስልጣን ነው ከዚህ በላይ ያለችው ስልጣኑ ግን ተጠያቂ የምታረገውና ሲኦል ለብቻው መቃጠያ ቦታ አለችው ናና በወዴ ተሸክመኝ ወደ ቤት ግባ ዛሬ ካልቆረብክ ቤትህ ሰላም አይኖርም አቀጣሚ ሆኖ ቤቱ የመጡት እንግዶች ቤቱን የሚያረክሱት ነበር እሱ ቆርቦ ባይገባ ኖሮ ቤቱ ውስጥ በጣም ትልቅ ችግር ይፈጠር ነበር እሱ ቆርቦ ሲመጣ መናፍስቶቹ ከቤቱ ውስጥ ሸሹ ማለት ነው ይሄን ሁሉ ነው የተመለከተው በራእይ እዚሁ የካ እንግዲህ ተፈጠረ መጥቶ ወዲያውኑ ከንቅልፉ በርግጎ መልአክ መጥቶ ጀርባዬን ነካኝ ያለው እንደዚህ አልኩ ጎሰመኝ እንደዚህ ልክ የሆነ ሰው መጥቶ ተነሳተ እንደምትባሉት አላርለ መጥቶ ጎሰመኝ ያለው
بدك قصر يهون النج أنا قرفة طيب يزور والهيد إن دملاك أنا قريت هاي ودي هون اللي بسيل لبابي شيء ما تشيل لك اسمه ده سجارة ومسات بس على اللي درس كتار ما تو تقبله بس ده سوي يج تقبله بهل مياجو بتل تورونه بعد كالسي ما تقدر سوي وراسه سلزي إخزابير يفرد على يفردم يفرد يا سهيل ببيت هم قدر سلعي يراسه ده ياندان واقعون سات أذن كني قارني الله ياندان سو واقعو كني قارني الله ميلو إن أنت نسهم ستقبل ستقربو ستاسك أدرسهم كانوا ناتمل كتوت. أهون لبسا يا هات أتجنز بوري بيت كساني قبل. عندي تسيتني على داري. قالوا عن شت أمتها توقف جست أمتها بتاسك أبا. إخزابير كبلت عليك كبلتهم يمن يمن داني نترو. يخزابير نو. جن هيد. إلى. نسقه ما بام تعلين. كون دم قات حرك كون دم قات ساتتحرك. توقف أتان زبي باتام تعلين. على. مت ألات براسو. توافون نسون دهون كادر رجوا جلان ماركس رجمن ديت سارك سو مرلا، عهون بون نبيت كفتا سيتين عاد روتشن ماركس ها عندي دنقل دنقل نوان متاسر كبت تليلك بيرجوتشن أكرايتها وسكار رايتها سكارا موتشن سووتشن أسكرا بالنا مستند دبا دبا درجا كم تاعين يوغن زبلاي ويم عندن بون نبيت هاي تشوالي بيت كرسان مودايم سوات الله رلا كان ده زينه بوثالة يتجني يوغن زب بيت كرسان متو سكارا دوم مزجاجا وين الناس هبست مزجاجا ليهوني شلال هيغن زب أجل مرة، إخزابير جني لا يوال. ينسوه عن أن أنتون بنسخنا، نسوه قلبه تأجوس صار تأجوس يوم تأجوس تنجذبنا، إيه جذب يدري بالله قال. مدام يسوس مزاي مسنتي ماله، ما أن لا يجيتها قال، إخزابير لا يجيتها قال. كمالي على باتشو، بيت كرسيانو اللي بتحدثوا مياس نكفو، وهم يدبترنا شجري على باتشو، أبزاي يوتشو من دنا من شجري على باتشو يدبترا، يا بيشو هي وق لوك أتبلي وسرود، لوك أتبلي يميوسدود يا بيشو. ما تقتل عطي فارس بزاي تلكفوتنا شو نزيان تشجري على باتشو سامي نزرو بتاعتشو وسكي درافت سيتا تو بتاعتشو عقل جوتش بحتاوي تابلو منوكسي تابلو على ما يصير سراسي سروك هاي تشاتشو وقتاتشو يا بيشو وقتن لا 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 كان يقال تشو على الجن من الجراتشو سيدي بيتا كريستيان نتيتنا في الدنيا ركزوات مع ناتشو اما لك كاتاتشو كونجي وتشيو مسوش ناتشو مالتن زابير نسي هونون جنزبنا نسي هونون جنزب من دميلا يوم مالتن يا دياكون كيسو كتوت سيوتا هايوت الناس ترى دارو رب بتاع شن جنزة بيزوت أكو شرب تهوت يوتا ما رب بتاع زاير ما يفعل جو جنزة بيونات لك إسو سورة مجزا لك إسو تش دموز لا تمت أم مجزا لا عندنا لا علما وينجر لا بيت سبات شو ما استرى داري لا كور كورو لا من عمل لا ترى لا علما وينجر مجزا تبلو نديوت أمي درجة وبرنا بيتا جمعة دسوس وده بيتا كرسان متجاب وامبر زاير بمياك أي لجوال براسو سازي ما وصلوا تكو سرقوا تكو قال يا أبا كون دزي جزء عيب بالهم سبعة وقع ما يتكمون جزء عطا نبي بالهم ما نبى وقع زابير بى وقع سازي ميلان هزكيل هزكيل أربعة تلا يقولج يهبر يال زابير وده بر رامت أنجيلنا يهبر تزكتو ينور لنجي أي كفتم يهبر تزكتو ينور لنجي أي كفتم سوم أي جباب بتم يسرائيل أملاك إخزابير قبته بتعلنا تزقتوا ينورال قلت أمرني أرن قلت نورنا يقول لا شو يهبر تزقتوا ينورال نجي أي كفتة ما عندنا قرنا تزقتوا ينورال استي سكاون رأس بإسرائيل بست إندو تزقتوا ينورا بيتها مقدس هلا هلا سكاون هذا اللي تزقتوا ينورا كرتو بيتها مقدس رأسه يلا مكو كلهم بيتها مقدس هشوف فرسوال مكرابات شوف فرسوال بقولي تجزينا بروت مكرابات شوف بقوله فرسوال كريستوس كارجا كسبع أمة وهلا يروساليم درن فرسوس عليه طب عليك أسلات ما دانيتش عندما تابتاك إنورو يروساليم منين يا بدانش نبرة لانشي متى ما دانيت كنا على وقشم كسبع أمة وهلا تتأفي على شوي يقولش ولا عليك أسلات لي يروساليم نميرو كريستوس كارجا كسبع أمة وهلا يروساليم أستأنك أوت يروساليم أرس فرس تبلال تولقو زوريان بتو بدك عوني كامي كير زوريان عطرون دالهلو يا تتوسم يبال يا رومو تادر متو كبباتنا بيت بكلو توي نقدو بيت بكلو توي سرو كذا زاور سبرس عندو عندو اللي يقدر له سقاوني جت بس هي ككلام ما بلات جمرة برسبرس تبلال توالكو عملك هاتشون سلالة وقو سلزي باون ساعات من ما يعني بيت مقدس زقونه يتك أمت أميلم بيت مقدس أميلم ندينا ميلو يهبر تزقتو ينور على نجي أي كفتم سواء جواب بتم ليه بيت مقدس كهونه سوى خال جبابت إخزابير بتشاون ليك أدرس نوني سوى جبابت مسير من مالتهم بس هو سوينيا مريم سوى تاجبام ليلا وندمت تاي جنانيتهم أكلون عينك هم مالتهم قبتوا أشوال سوى جبابتهم
ሰው ማይገባበት ማለት እስራኤል አምላክ እግዚአብሔር ገብቶበታልና እግዚአብሔር በማጸኑ አድሯልና እሱ ከሷ ጋር ስለ አንድ ስለሆነ ሰው አይገባበት ከዛ በኋላ ተዘግቶ ይኖራል መጨረሻ ላይ ቁጥር 2 ላይ ምን ይላል ተዘግቶ ምን ይላል አለ ይሄ ግልጽ አማርኛ አይደል እንዴ እስካሁን ድረስ ተዘግቶ ይኖረ ቤተ መቅደስ የለም